ጤና ይስጥልን የተከበራችሁ የሃናና ዲስ ለታው ዜና ተከታታዮቻችን አዳዲስ መረጃዎችን ይዘን ቀርበናል። እስካሁን ፍጻሜው አብራችሁን ቆዩም። በቅድሚያ መረጃውን አስተዋውቃችሁም። በከፍተኛ ውጥረት ጉባኤ ላይ የከረመው ቅዱስ ሲኖዶስ ከጳጳሳት ሹመት ጋር በተያያዘ በመጨረሻ መግባባት ላይ ደረሰ። ያልተጠበቁ ጥብቅ ውሳኔዎችን አሳልፈዋል። ጥብቅ ውሳኔም ሰጥተውበታል። ሙሉ መረጃውን ወደ እናንተ ለማድረስ ይዘነዋል። በመስራት ላይ የሚገኘ የሸገር ከተማ ላፊ ለአዲስ አበባ ህዝብ ጥሪ አስተላለፉም። የሸገር ከተማ መስራታ ቅዱስ ነው ያሉት ላፊው ለአዲስ አበባ ነዋሪ ምን አይነት መልእክት አስተላለፉ የሚለውን መረጃ ይዘነዋል። ማህበረ ቅዱሳን የቴሌቪዥን ገዳውን አስመልክቶ ለኢትዮጵያ መገናኛ ብዙሃን ቦርድ ለካውን ቅሬታ ደብዳቤ የሞደናንተ ለማድረስ ይዘነዋል። የትግራይ ምሁራን የህርዳታ ስርቆት ባስቸኳይ እንዲጣራ ስለመጠየቃቸው አጠር ያለ መረጃ አለን። በሰሜን ሸዋ ዞን የተለያዩ አካባቢዎች መከላከያ ትምህርት ቤቶችን ለካምፕ መጠቀሙ ለትምህርት መቋረጥ ምክንያት ሆኗል ተባለም። በአካባቢው የመከላከያ አባላትና ተሽከርካሪዎች እስካሁን ድረስ ከትምህርት ቤት እንዳልወጡም ተሰምቷል። ዝርዝሩን የምናሰማችሁ ይሆናል። በደቡብ ኦሞ ዞን ወድቆ ባገኘችው ቦምብ ስትጫወት የነበረች 3 ዓመት ህፃን ህይወቷ ማለፉን አሳዛኝ ክስተቱን የተመለከተ መረጃ እናደርሳችኋለን። እስከ ፍጻሜው አብራችሁን ቆዩም። በቅድሚያም በመጨረሻም ቅዱስ ሲኖዶስ ያልተጠበቀ ውሳኔ ያሳለፈ። ለቀናት የተካሄደ የቅዱስ ሲኖዶስ መልአተ ጉባኤ በጳጳሳቱ ሹመት ዙሪያ በዛሬው ዕለት የመጨረሻው ስምምነት ላይ ደረሰ መሆኑን የደረሰን መረጃ አመልክቷል። የአዳዲስ ጳጳሳት ሹመት ሲጠበቅ የነበረ ሲሆን ቅዱስ ሲኖዶስ ከዚህ ጋር በተያያዘ ያልተጠበቀ ውሳኔን ያስተላለፈ መሆኑን ከስፍራ የደረሰን መረጃ አመልክቷል። ቀደም ብሎ ባለፈው አርብ ግንቦት 11 2015 ዓመተ ምህረት መጠናቀቅ የነበረበት የሲኖዶስ መልአተ ጉባኤ መራዘም ግድ ያለው ከጳጳሳት ሹመት ጋር በተያያዘ ነበረም። ሹመቱ ቋንቋና ክልሎችን ብቻ ታሳቢ ባደረገ ሹመት መሰጠት አለበት፣ የለም ሹመቶች ሊሰጡ የሚገባው በቤተ ክርስቲያን የሹመት መስፈርትና ህገጋት ላይ ተመስርቶ ነው በሚል ነበረም በጥብቅ ሲያከራከር የነበረው። በዚህም ጳጳሳቱ ሹመቱ በምን መልኩ መከናወን ያለበት በሚል ዙሪያ ልዩነቶች ተፈጥሮ በሰፊ የከራከሩ መሆኑ የታወቀ ሲሆን በዛሬ ሁለት ከሰዓት በኋላ በነበረ ጉባኤ ላይም የመጨረሻ መግባባት ላይ ተደርሶም ጉባኤው የተጠናቀቀ መሆኑን ከዚያ የደረሰን መረጃ አመልክቷል። በዚህም በርካቶች የጳጳሳትን ሹመት ጉዳይ ጆሯቸውን ቀስረው ሲከታተሉት፣ ቅዱስ ሲኖዶሱ በዛሬው ጉባኤ ምንም አይነት ሹመት ሳይሰጥ ጉዳዩን እስከ ሰኔ ያራዝሞታል። በዚህም መሰረት በአሁኑ ጉባኤ ምንም አይነት የጵጵስና ሹመት ያልተሰጠ መሆኑ ታውቋል። ይሁንና በክልሎች ምን ያህል ሹመት መሰጠት አለበት በሚል ጉዳይ መግባባት ላይ ተደርሶ በኦሮሚያ 9 ኤጲስቆጶሳት እንዲሾሙ ተወስኗል። በዚህም የቅዱስ ሲኖዶስ የርክበ ካህናት ምልዓተ ጉባኤ አከራካሪውን የኤጲስቆጶሳት ሹመት በተመለከተም ዛሬ ሰኞ ግንቦት 14 ቀን 2015 ዓመተ ምህረት በነበረው የቀጠር በኋላ ውሎም ከስምምነት ላይ ደርሶ የተለያዩ ውሳኔዎችን አስተላልፈዋል። በአሁኑ ጉባኤ ምንም አይነት የጵጵስና ሹመት ሳይሰጥ በአስመራጭ ኮሚቴው እጩዎቹን የሚቀርቡ ቆሞሳት ለሰኔ 30 ቀርቦ ሐምሌ 9 ቀን መግባባት ላይ ተደረሰ መሆኑን የታወቀው ከአማራ ክልል አህጉረ ስብከት በቀር ለኦሮሚያና ለሌሎች አህጉረ ስብከት የሚሾሙ 9 እጩዎች ተለይተው እንዲዘጋጁ የተወሰነ መሆኑ ታውቋል። በዚህም 3 ብፁዓን ሊቃነ ጳጳሳት በአባልነት የሚገኙበት የኤጲስቆጶሳት አስመራጭ ኮሚቴ ተይሟል። እነርሱም ብፁዕ አቡነ ኤርሚያስ ከሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሪያቆስ ከሀዲያ ከምባታና ስልጤ ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ ሳዊሮስ ደቡብ ምዕራብ ሸዋና ምስራቅ አፍሪካ ሀገረ ስብከት ሊቀ ጳጳስ ናቸው። አስመራጭ ኮሚቴው እስከ መጪው ሰኔ 30 ቀን 2015 ዓመተ ምህረት እጩዎቹን ለይቶ ያቀርባል። እጩዎቹ በቅዱስ ሲኖዶስ ምልአተ ጉባኤ ተገምግሞ እንዲሾሙ ከተወሰነ በኋላ ባለሲመቱ ሐምሌ 9 ቀን 2015 ዓመተ ምህረት በቅዱስ ፓትርያርክ አንብሮተ እድ ኤጲስቆጶስነት ሲመቱ እንዲፈጸምም ቅዱስ ሲኖዶሱ በዚህ ጉባኤ ላይ በስምምነቱ ውሳኔውን ያስተላለፈ መሆኑን ከስፍራው የደረሰ መረጃ ያመለክታል። በተጨማሪ በቀጣይ ዓመት ጥቅምት ምልአተ ጉባኤ ደግሞ የአማራ ክልልን ጨምሮ ሶማሌ፣ ድሬዳዋ፣ ቄለም ወለጋና አሶሳ ሀገረ ስብከት ለመሳሰሉት ተጨማሪ ኤጲስቆጶሳት ሲመት እንደሚኖር ተመልክቷል። ወደ ቀጣይ መረጃችን ስናመራ የሸገር ከተማ ላፊ ለአዲስ አበባ ህዝብ ጥሪ አስተላልፏል። የመጀመሪያው ጥሪ ተብሎ ሊወሰድ የሚችል ሆኗል። ሸገር ከተማ ምስረታ ቅዱስ ነው ብለዋል ላፊውም። አዲስ የሸገር ከተማ ለአዲስ አበባ ህዝብ ጥሪ አቅርቧል። ከሸገር ከተማ አስተዳደር ኮሚቴ ኮሚኒኬሽን ጽህፈት ቤት ኃላፊ ነስር ሁሴን ጋር ቆይታ አድርጊያለ ያለው አሻም ቴሌቪዥን ባሰራጨው መረጃም አዲስ አበባ ከተማ ነዋሪ በምስረታ ላይ የሚገኘውን የሸገር ከተማ እንዲደግፍ ጥሪ ያቀረበ መሆኑን አስታውቋል።
አዲስ አበባ ከ45 እስከ 50 ሺህ ካሬ ሜትር ስፋት ያላት ከተማ ስትሆን ሸገር ከተማ ከአዲስ አበባ ከተማ 3 ጥፍ ያለውና በአዲስ አበባ ከተማ ዙሪያ እንደ ቀለበት ዞሮ የሚገጥም ሲሆን ከመስራታ ጋር በተያዘ በርካታ ቤቶች መፍረሳቸውና ኗሪዎችም መፈናቀላቸው በርካታ ቅሬታ መፍጠሩ የሚታወስ ነው። በዚህ ዙሪያ ብዙም ለሚዲያ ጥያቄዎች ክፍት ያልነበረ የሸገር ከተማ አስተዳደር በዚህ ዙሪያ የከተማ ኮሙኒኬሽን ኃላፊ ለአሻም ቴሌቪዥን ማብራሪያ ሰጥቷል። በዚህ ቦታ ስፋትም 160 ሺህ ካሬ ሜትር ስፋት ያለው ሲሆን የከተማ አስተዳደር ኮሙኒኬሽን ጽፈት ቤት ኃላፊ ነጽር ሁሴን ከአሻም ጋር በነበራቸው ቆይታም በደረሰው ሰብአዊና ቁሳዊ ጉዳት እንደሰው ሀዘን ይሰማናል ብለዋል። አሻም በዚህ ማብራሪያም እንዲህ ከተሞች በእርሳቸው አገላለጽ አገራት ሲመሰረቱ ጉዳት ሊኖር እንደሚችል የሌላ ሀገራት ተሞክሮ በማንሳት አብራርተዋል ነው ያለው። ኃላፊው ለአዲስ አበባ ከተማ ነዋሪዎችና ባለሀብቶች ባስተላለፉት መልእክትም ቅዱስ ሲሉ ለጠሩት የሸገር ከተማ ምስረታም በመተባበር ቶሎ ግንባታውን አጠናቅቆ ወደ ልማት ስራዎች እንግባ ሲል መናገራቸውን አሻም በዚህ ዘገባ አክሏል። አክለውም የአዲስ አበባ ከተማ ነዋሪዎች ውሃን ጨምሮ የተለያዩ ምግብ ግብዓቶችን የሚያገኙት ከሸገር ከተማ እንደመሆኑ መጠን የከተማውን መመስረት ሊደግፉት ይገባል ሲሉም ጥሪ አቅርቧል። በተሳሳተ መረጃ ህዝብን ከህዝብ ጋር የሚያጋጭ ሲሉ የጠሯቸው አካላት ሊታረሙ ይገባል ሲሉም ከተማ አስተዳደር ኮሚኒኬሽን ጽህፈት ቤት ኃላፊ ነሰር ሁሴን መናገራቸውን ዘገባው አክሏል። በሸገር ከተማነት በአዲስ መልኩ ተዋቅሮ በክፍለ ከተማ ደረጃ በመከፋፈል አንድ ላይ እንዲሆን የተደረጉት ከተሞች ሰበታም፣ ቡራዩም፣ ለገጣፎ፣ ለገዳዲም፣ ሱሉልታም፣ ገለን፣ ፉሪም፣ ገፈርሳም፣ ጉጂም፣ ሱሉልታም፣ መናብቹም፣ ፎየፈጨም፣ ገለን፣ ኤካ ጣፎናም የመሳሰሉት በአዲስ አበባ ዙሪያ ያሉ ከተሞች ናቸው። በሌላ መረጃችን የትግራይ ምሁራን የእርዳታ ስርቆት በአስቸኳይ እንዲጣራ ጠየቁም። በትግራይ ተፈጸመ የእርዳታ እህል ስርቆት በአስቸኳይ እንዲጣራ የትግራይ ዩኒቨርሲቲዎች ምሁራን ማህበር አሳሰበም። ማህበሩ ባወጣው መግለጫ እንዳመለከተው የተፈጸመው ስርቆት በምንም መመዘኛ ተቀባይነት የሌለውና የህዝቡን የተከበሩ እሴቶች የማይመጥን ብሏል። በመሆኑም ይህን ተግባር በአስቸኳይ ተጣርቶ በአጥፊዎች ላይ ህጋዊ እርምጃ እንዲወሰድ ማህበሩ አሳስቧል። ጉዳዩን ለማጣራት የተመደበው ኮሚቴ ደግሞ ሪፖርት የሚያቀርብበት የተገደበ ጊዜ ለህዝቡ እንዲያሳውቅም ጠይቋል። በስርቆት ምክንያት ወደ ትግራይ የሚገባው እርዳታ ከተቋረጠ ሳምንታት የተቋረጠ ሲሆን ውሳኔው አሁን መቀጠሉ ይታወቃል። አቶ ጌታቸው ረዳ የሚመሩት የጊዜያዊ አስተዳደር ማጣራት እንደሚያደርግ መግለጹ የሚታወስ ነው። ወደ ተከታይ መረጃ ስናልፍ ደግሞ መከላከያ ካምፓኒ የሚጠቀማቸው ትምህርት ቤቶች በአማራ ክልል ሰሜን ሸዋ ዞን የተለያዩ አካባቢዎች በመከላከያ ሰራዊትና በፋኖ መካከል በሚደረጉ ውጊያዎች ምክንያት የተወሰኑ ትምህርት ቤቶች የመማር ማስተማር ሂደት መቋረጣቸው ተሰማም። በዚህ ዙሪያ አዲስ ማለዳ በሰራው ዘገባ መሰረትም በአካባቢው የመጀመሪያ ደረጃ ትምህርት ቤቶች የሀገር መከላከያ ሰራዊት እንደ ካምፕ እየተጠቀመባት በመሆኑም የትምህርት ስርዓቱ ተቋርጧል። እንደ ዘገባው የሀገር መከላከያ ሰራዊት በአካባቢው ህግ ለማስከበር ሲንቀሳቀስም ትምህርት ቤቱን በየጊዜው እንደ ጦር ካምፕ ይጠቀማል። ከሐሙስ ግንቦት 10 2015 ዓመተ ምህረት ጀምሮ ወደ ትምህርት ቤቱ የገቡ የሀገር መከላከያ ሰራዊት አባላትን ተሽከርካሪም እስካሁን ከትምህርት ቤቱ እንዳልወጡም ተገልጿል። በተጨማሪም በአካባቢው በተደጋጋሚ በፋኖና መከላከያ ሰራዊት መካከል በሚከሰት ውጊያም ከአንደኛ እስከ ስምንተኛ ክፍል ላሉ ተማሪዎች አገልግሎት የሚሰጠው ሾላ ሜዳ አንደኛ ደረጃ ትምህርት ቤት እንዲሁም ከአንደኛ እስከ 12ኛ ክፍል የሚያስተምረው አርማኒያ አንደኛና ሁለተኛ ደረጃ ትምህርት ቤትም መስተማር ካቋረጡ ከአንድ ወር በላይ እንደሆናቸውም የመረጃ ምንጮቹ ጠቁሟል። ትምህርት ቤቶችን ለአንድ ቀን እንደሚሆን የወታደር ማዘዣ ጣቢያ ማድረግና በትምህርት ቤቱ አጥር ግቢ ውስጥ የአገር መከላከያ ሰራዊት መኪናዎችን ማቆም በህፃናት ላይ የሚፈጥረው ስነ ልቦና የተጽዕኖ አስከፊ እንደሆነና አእምሯቸው በትምህርት ሳይሆን በሌላ ላስፈላጊ ነገር እንዲቀረጽ እያደረገ እንደሆነም የአካባቢ ነዋሪዎች ለመረጃ ምንጩ ተናግረዋል። የጣርማ በር ወረዳ ትምህርት ጽህፈት ቤት በበኩሉ የሀገር መከላከያ ሰራዊት አባላት የአካባቢውን ሰላም ለማስጠበቅ ሲንቀሳቀሱም ከአንድ ቀን ላልበለጠ ጊዜ የትምህርት ቤቶችን እንደ ማዘዣ ጣቢያ እንደሚጠቀሙ ጠቅሰውም ተማሪዎች ከሳምንት አንድ ቀን ሰራዊቱ ሲመጣ ካልሆነ በቀር ትምህርታቸውን እንደተከታተሉ መሆኑ ሲሉም ለመረጃ ምንጩ ገልጿል። በሌላ መረጃችን በደቡብ ኦሞ ዞን ወድቆ ባገኘችው ቦምብ ስትጫወት የነበረች የሶስት ዓመት ህፃን ህይወቷ አለፈም። በደቡብ ክልል ደቡብ ኦሞ ዞን ደቡብ አሪ ወረዳም የወደቀ ቦምብ አንስታ በመቀጥቀጥ ስትጫወት የነበረች የሶስት ዓመት ህፃን ህይወቷ ማለፉን የክልሉ ፖሊስ አስታወቀም። በወረዳ ጋዘር ከተማ ግንቦት 8 2015 ወድቆ ያገኘችውን ቦምብ በማንሳት ስትጫወትበት የነበረችው ታዳጊም ቦምቡ በእጇ ላይ እንዳለ ፈንድቶ ከፍተኛ ጉዳት ያደረሰባት ሲሆን በህክምና ስትረዳ ቆይታ በትላንትና ሁለት ህይወቷ ማለፉ ተገልጿል።
ህጻናት እየተለየና ቦል የማይቆት ነገር ወድቆ ሲያገኙ ከማንሳት ይልቅ ለቤተሰባቸው ቀድሞ መንገር እንደሚገባቸውና የወደደቁ ነገሮች ለህይወታቸው ጭምር አደገኛ መሆናቸውን ማሳሰብ እንደሚገባም በደቡብ ክልል ፖሊስ ኮሚሽን የሚዲያ ክፍል ኃላፊ ምክትል ኮማንደር ታጭ ነበር።